وسانا باچم سورو بروكو شوا بروكو ولايت تبر ولقت تبر غفر ميداي سلام تملكاچوچاچن يمنگنيو በአዲሱ የማከላዊ ኢትዮጵያ ክልል በሃዲያ ዞን ሆሳና ከተማ ቦቢቾ ቀበሌ ነው በአዲሱ የማከላዊ ኢትዮጵያ ክልል እንሳት አብት ጋር በተያያዘ ከተለዩ አካባቢዎች አንዱ ይህ አካባቢ ነው በዞኑ 63 የሚሆኑ የእንሳት እርባታ መንደሮች አሉ ከሊማት ትሩፋት ጋር ተያይዞ የተቋቋሙ አንዱ መንደር ይህ ነው እዚህ ተገኝተን በጆን ፋርም እየተሰራ ያለውን የእንሳት እርባታ ስራ እንመለከታለን አብራችሁን ቆዩ ወሰራባቸው ሶሮ ባሮኮ ሻዋ ባሮኮ ወላይ ተበሪ ወልክ ተበር በጆን የወተትና የወተት ተዋጽኦ ማምረቻ ተገኝተናል አርብቶ አደር ዮሐንስ ደግልና ባለቤቱ ሃናዮ ከትንሽ ሀብት ተነስተው ጆ ፋርምን ዛሬ ላይ ሞዴል ፋርም አድርገውታል በታታሪዋ ገበሬ ሃናዮ የጆን ፋርም ስራዎችን ተዟዙረን ጎብኝተናል በወተት ላም እርባታ ዘርፍ ትልቁን ቦታ ከሚወስደው መኖ ጉብኝታችንን ጀመርን ጆን ፋርም ከ20 በላይ ግባቶችን በመጠቀም ጥራቱን የጠበቀ ወተት ለማግኘት የሚሰራው የመኖ ማቀነባበር ስራ ትልቅ ነው እንዴት ነህ ሰላም ቆየ እግዚአብሔር ይመስገን ደህና ነህ ስራ እንዴት ነው ሁሉ መልካም ነው እግዚአብሔር ይመስገን ጆን ፋርም የወተት ተዋጽኦና ወተት ማምረቻ ምን እንቅስቃሴ እያደረገ ይገኛል የሚለው ልንመለከት መተናል እንኳን ደህና መጣችሁ ወደ ጆን ፋርም ስለመጣችሁ ደስ ብሎናል ያለውን ብናስገበኛችሁና እያያችሁ ቢሆን ይመረጣል ከየት እንጀምር ያው ወደ ላይ እዚህ ጋር ነው የሚጀምረው ከዚህኛው ክፍል ብንጀምር መልካም ነው እዚህ ጋር የምንሰራው ስራ ያው የወተት ላም መኖ የሚዘጋጅበት ፕሮሰሱ የሚጀምርበት ቦታ ነው ያንን በቦታው እያየን እንሄዳለን ያው መኖ ከሌለ ወተት የለም ማለት ይቻላል ወተት ከሌለ ደግሞ መኖ የለም በእኛ ስራ እንደዛ ነው የምናስበውና ለወተት ስራ በጣም ትልቅ አስተዋጽኦ አለው የመኖ ስራ ማለት ነው መኖ የተሻለ መኖ ማምረት ስትችል ነው የተሻለ ደግሞ በተሻለ መልኩ ወተት ማግኘት የሚቻለው በተለምዶ የተለያየ ጓሮ ነገሮችን ጓሮ ላይ የምናገኛቸውን ነገሮች ብቻ በመመገብ የተሻለ ወተት ማግኘት አንችልም ምጥን ነው የምናዘጋጀው ለህፃን ልጅ ያው ለተወለደ ለሰው ልጅ ምጥን ይዘጋጃል አይደለ ያ ምጥን ሲዘጋጅ ከተለያየ አይነት ነገር ነው ምርት ነው የሚገኘው እና ይሄም መኖ ከተለያየ አይነት ነገር ነው የሚዘጋጀው ሚክስ ተደርጎ በቆሎ አለ ፍሩሽካ አለ ፋጉሎ አለ ወደ 28 አሁን መቅጠር የማልችለው አይደል ወደ 28 ምርቶች ናቸው ሚክስ ተደርጎ መኖ የምንለው ማለት ነው ይሄንን መኖ ላሞች በሚያገኙ የወተት ላሞች በሚያገኙ ጊዜ ከፍተኛ ወተት ማግኘት ይቻላል በእጥፉ መጨመር ይችላሉ ማለት ነው መጀመሪያ 5 ሊትር ማለብ የምትችል እናት ወደ 10 ማሳደግ ትችላለች መኖን በምትመግብ ዘመናዊ የሆነ መኖ እኛ ማቅረብ እያቀረብን ነው በዚህ መልኩ ነው ከፍተኛ ወተት ማግኘት የምንችለው ማለት ነው ወሰራባቸው ሶሮ ባሮኮ ሻዋ ባሮኮ ወላይ ተበሪ ወልክ ተበር ጎፈር ሜዳይ ጎንበር ሰፈሪ በሚዘጋጅበት ጊዜ በቆሎ ምን ያህል ይግባ የሚለውን በሬሾ መልክ ነው ይዘጋጀው ያው ወደ 28 እስከ 30 ግባቶችን እንደምንጠቀም ያው አንዱ ይሄ በቆሎ ነው ያው ጥራቱን የጠበቀ በቆሎ ነው የምናቀርበው ይሄ ዝም ብሎ ከብት ይመገባዋል ብለን የማይሆን ወይም ለገበያ የማይውል ለምግብነት የማይውል በቆሎ አይደለም የምንጠቀመው በጣም ጥራቱን የጠበቀ በቆሎ ከርቀት ሀገር ነው ከሩቅ ሀገር ነው የሚመጣው ተጭኖልን ሁለተኛው ደግሞ እዚህ ጋር ካልሽም አለ እዚህ ጋር ያለው ያው ካልሽየም የምንለው ነው ይሄ የሚቀርበው ለመኖ ነው ለወተት ላም መኖ ለማደለቢያ ነው የሚቀርበው አሁን ይሄኛው ለዶሮ አይሆን ግን ለከብቶች የሚውል ነው ካልሽየምን የሚያገኙት ከዚህ ኖራ ነው ማለት ነው አንዱ ግባት ይሄ ነው ማለት ነው ሌሎቹ ደግሞ ቀጣይ ክፍል ላይ እናገኛለን Hosanna, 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 Hos
ዛጋ ያየናቸው ሁለት ግባቶችን ነው ዛጋ የተዘጋጁ ግባቶች ወደዚህ ነው የሚመጡት እዚህ ጋ ነው በዋናነት ሚክስ የሚደረጉት ይሄ የምትመለከቱት ማሽን እዚኛውም ሌላ ክፍል አለ በርከት ያሉ ግባቶችን የያዘ ክፍል ከኋላችን አለ እሱም ተጨምሮ ዛጋ የሚያየነውም ተጨምሮ እዚህ ጋ ነው በዋናነት አንድ ላይ ፊክስ የሚደረገው ማለት ነው ሚክስ ተደርጎ የሚወጣው እዚህ ጋ ነው መጨረሻ አልቆለት የሚወጣው እዚህ ጋር ነው ማለት ነው። በርካታ ግባቶች አሉ። እዚህ ጋር የተፈጩትንም እያያችሁ ነው። እዛ ጋም ደግሞ እዚህ ወደዚህ ተፈጭቶ ያልተዘጋጁ በርካታ ያሉ ብዙ ቁጥር ያላቸው መኖች ለመኖ የሚቀርቡ ግባቶች አሉ። እነዚህን እንግዲህ እዚህ በዚህ መልኩ እዚህ በዚህ ማሽን ውስጥ ይገቡና ተፈጭቶ ነው ወደዚህ ሚክስ ወደሚደረግበት የሚቀርበውና ያ ለወተት ጥራት እና በርከት ያለ ወተትም ለማግኘት ደግሞ እንደዚህ በጥራት መስራት ይጣበቅብናል ማለት ነው እና በዚህ መልኩ ነው የተሻለ ወተት ማግኘት የምንችለው ማለት ነው ስለዚህ የመኖ ጥራት ያለው መኖ ማቅረብ ቀጥታ ወተቱ ላይ አስተዋጽኦ አለው ማለት ነው በጣም አለው እንጂ ከዚህ አሁን እኛ ከምናዘጋጀው ግባቶች አንዱ ቢቀንስ አሁን ለምሳሌ ሞላሰስ አለ ሞላሰስ ቢቀንስ ይሄ መኖ ብቻ ብናቀርብ ወተቱ ላይ ትንሽ የሚያሳየው ተጽዕኖ አለ ይቀንሳል ወተት እያንዳንዱን በጥራት የምናዘጋጃቸውን ነገሮች በሚናቀርብበት ጊዜ ነው በጥራት ወተቱን ማግኘት የምንችለው ማለት ነው የኛ በርክቶ የመጀመሪያ ያው በርከት ያሉ ስራ አጦች እዚህ ጋር እኛ ድርጅት መጣው ስራ አግኝተው ያው የእለት እንጀራቸውን ማግኘት ይችላል በሁለተኛ ደረጃ ደግሞ ያው መኖን እናቀርባለን ለብዙ ህብረተሰብ መኖን በማግኘት ደግሞ ከድሮ በተሻለ መልኩ ወተትን ማግኘት ይችላል ህብረተሰቡ እኛ በሚናቀርበው ወተት ደግሞ የወተት ችግሮችን መቅረፍ ይችላል የመኖ ደግሞ ችግሮችንም መፍታት ይችላል በተቻለ መጠን ማለት ነው ለአካባቢያችን ከአካባቢያችንም አልፎ በወረዳዎች በዞኖች እናቀርባለን ብዙ ኤጀንቶች አሉና ማስፋፋያም አለ እና በዚህ መልኩ ያስፋፋን የኛ አካባቢን ብቻም ሳይሆን ተጠቃሚ በየወረዳው ይሄዳል ብዙ ዞኖችን የሚሄድበት ሁኔታ አለ ኤጀንቶች ደግሞ ከኛ ጋር በትስስር የሚሰሩበትን እድል ፈጥራናል ማለት ነው ሆሰነ ዋቸሞ ኩረናተ ኪያጋና ካባሊካ ኤራሌካ እቺኛዋ ጥቁር ኑግናት የተፈጨ ነው በዚህ መልኩ አይደለም የሚመጣው እዚህ ጋር እንዳያችሁ ተፈጭቶ ነው እቺ ጥቁር ኑግን የምትባለው ይሄኛው ደግሞ ለውዝ ኑግ ፋጉሎ ድብልቅ ነው የተደባለቀ ነው ከተፈጨ በኋላ ተደባልቋል ማለት ነው እቺኛዋ ደግሞ ጥቁር አዝሙድ ናት ጥቁር አዝሙድ ናት እዚህ ጋር የምትመለከቱት ደግሞ አዮዲን ጨው ነው እሱም ለመኖ ስራችን በጣም አስፈላጊ ነገር ነው ከሞላሰስ በተጨማሪ ያ ሶዲየም ማግኔት ስላለባቸው ሶዲየምን ማግኔት የምንችለው ከጨው ነው ማለት ነው አሁን ወደ ላሞቹ ማስጎብኘት ይችላል ሆሰነ ዋቸሞ ኩረናተ ኪያጋና ጆን ፋርም ከትንሽ ሀብት ተነስቶ ዛሬ ላይ ትልቅ ወተትና የወተት ተዋጽኦ አምራች መሆን የቻለ ነው ጠንክሮ መስራት ከተቻለ ስኬታማ ለመሆን የሚያግድ እንደሌለ ማሳያ ነው በጥቂት የወተት ላሞች ስራ የጀመረው ፋርም ዛሬ ላይ 39 የሚታለቡ የወተት ላሞች መድረስ ችሏል ቦቢቾ የወተት መንደር ክላስተር በአካባቢው በወተት መንደር ተለይቶ በሌማት ትሩፋት የተደራጀ በመሆኑ በአካባቢው ያሉ በወተት ላም እርባታ ላይ የተሰማሩ አርብቶ አደሮች ከጆን ፋርም ጋር በጋራ ይሰራሉ ይህም አብሮ ለማደግና ለመማማር እድል የፈጠረ ነው ሶስት ጊዜ ነው የሚታለቡት በቀን ሶስቴ ይታለባሉ ያሉን አሁን ላይ የሚታለቡት ከ30 በላይ ናቸው አሁን ላይ እየታለቡ ያሉት ከ30 በላይ ናቸው ከነዛ ማግኘት የምንችለው ደግሞ ከ50 ሊትር በላይ በቀን እናገኛለን ማለት ከጧትም ከሰዓትም
كتواتم اسكا سلساس كمتوم ليهوني چلال اندهي يكنو ليهوني چلال زيونو من نادقلو يا زرنو ميساتاچو زرو سيسات دقمو يا كمرت زرنو ميساتاو يا كالابراتوري متونو ميساتاچو نا يا بزوغزي سيت اندي ولد يعني بالتكنولوجيا تاكزن من سرا سيت اندي ولدنا بزي ملكونو سيت اندي ولد بمادرقنا كبتوش لامو تشاتشنن مت قدراتشون من نجمم دي جمرو من نادرقو مال بوسانا واتمو برينات كياغانا ለራሴ ያገኘሁት ልምድ እዚህ ጋር አሁን በጣም ሳቲስፋክሽን አገኛለሁኝ የማገኘው ምንድነው በምሰራበት ጊዜ እዚህ ቤት ከብቶች ቤት ገብቼ ከብቶች ንጹህ ሆነው ሳገኝ በጣም ደስ ይለኛል ሲመገቡ ሳይ በጣም ደስ ይለኛል የተሻለ ስራ መስራት ስለቻልኩኝ ደስ ይለኛል በጥራት እንዲሰራው ያንዳንዱ ስራ በጥራት እንዲሰራ የማደርገው የራሴ የሆነ ክትትል አለኝ ከፍተኛ ክትትል አደርጋለሁኝ ከጧት 12 ሰዓት ጀምሮ እዚህ ጋር ነኝ ቀን ማታ ሁሉ ጊዜ ክትትል እናደርጋለን ለምን ክትትል ያልተደረገ ነገር ሁሉ ነፍስ ያለው ነገር ስለሆነ ሊሞትብን ይችላል ሊታመምብን ይችላል ሊጎዳ ይችላል ከዛ አንፃር ከፍተኛ ክትትል አደርጋለሁኝ ጥራት ያለ ወተት በንጽህና እዚህ ጋር አሁን የከብቶች ደግሞ አዛባ አለ ከአዛባ ጋር ከንጽህና ጋር ከመጠበቅ አንፃር ንጹህ የሆነ ወተት ከኔም ቤት እንዲወጣ የራሴ የሆነ አስተዋጽኦ አለኝ ከኛ ጋር የሚሰሩ ብዙ ማበሮች አሉ የሚያቀርቡልን አቅራቢ የሆኑ ደግሞ ገበሬዎች አሉ እነዛን ገበሬዎች ደግሞ ከኤንጂኦዎች ጋር ኤንጂኦዎች የሚመጡበት ጊዜ አለ የኛን የስራ ልምድ ሼር እናደርጋለን ብዙ ጊዜ ብዙ ወረዳዎችን ደግሞ ከነሱ ጋር ሄጄ ያሰለጠንኩበት ጊዜ ነበር ግዚያቶች ነበሩ አሁንም ከነዚህ ከኤንጂኦዎች ጋር እየሰራን ስላለን ያንን ያስተማርኩኝ ነው ያለሁት የኔን ልምድ እና ያለኔ ደስታ ነው ሆሰነ ዋተሞ ቡሬናተ ኪያጋና በየአይነቱ በባለሙያ የተጠኑ ዲሾሳሮች የሾንጎራ አገዳ ሳሮች በባለሙያ ተጠንተው በማሽን ተፈጭተው አገዳ ነገር ጠንከር ጠንከር ያለ ነገር ራሱ ተዘጋጅተው ከእንጨት ዝርያም ተጨምሮ በማሽን ተፈጭቶ ይሰጣቸዋል መኖ ብቻ አይደለም የተለያዩ አይነት ሳር አይነቶች አሉ በሰው ጉልበት እየታጨዱ ይመጣሉ ከነሱ አቅም ከማኛ አቅም ከባድ ያለውን ማሽን አለ የሚፈጭ ፈጭቶ ያቀርባል ከተፈጨ በኋላ በሰው ጉልበት ወደ ጋንዳ ይቀርባል ይመገባል ጥሬ የሚመገቡ ጥሬ እንደ ገለባ ያሉ እንደ ድሾሳር አይነት ያሉ እርጥብ ነገሮችም ጥራጥሬ ነገሮችንም እንደ ድርቆሽ ያሉ ነገሮች ስቶር አለ ስቶር ለተጠራቀመ በየደረጃው ጧት ምን ተበገቡ ከሰዓት ምን ያስፈልጋል ቀን ምን ያስፈልጋል ለራት ምን ይዘጋጃል እንደ አይነት ነገሮችን ለመመገብ እንሞክራለን ጆን ፋርም በውል የጥሬ ወተት አቅርቦት ከሱ ጋር ተሰራለን ካባሎቻችን ረከባለን ወደ ጆን ፋርም እናመጣለን በአሁን ሰዓት ወደ ከተማም ሱቅ በመከራየት ገበያም ላይ በማከፋፈል ገብተናል ገበያም ሸጣለን እዚህ እናቀርባለን ሌላው ምንድነው ወኛው ለየት የሚያደርገው ነገር ዝም ብለን ከገበሬው ሰብስቦ ወተት አናቀርብም ጥራቱን የጠበቀ በላክቶስካን ተፈትሾ ከምንም በአድ ነገር ንክኪ ነፃ የሆነ ጥሩ የሚባል ወተት ነው ለብርተሰብ ያቀርብን ያለነው ሁለተኛ ነገር እንደነጋዴ ያለን እኛውን እየሰራን ያለነው ያው ማህበር በመሆን ህብረተሰቡን ለመጥቀም በትንሽ ትርፍ ህብረተሰቡን ለመጥቀም ዝቅ ባለ ዋጋ ጥራቱን የጠበቀ ዝቅ ባለ ዋጋ ገበያ ላይ ገብተን እየሰራን ያለ ነው የወተት ስራ ደግሞ በጣም ትግስት የሚፈልግ ነገር ነው አሰልቺ ስራ ነው ነገር ግን እግዚአብሔር ረድቶን የኛም ከእግዚአብሔር በታች ደግሞ የኛም ጥረትና ድካም በኋላ እዚህ ደርሰናል ያው በጣም ድካም አለው ትግስትም ይፈልጋል በጣም እና ይሄን ደረጃ ስንደርስ ብዙ ጣውረዶች አሉ በዚህ መልኩ ነው እንግዲህ እዚህ ደረስነው ከገበሬዎች ጋር በትስስር ነው የምንሰራው ከማህበራት ጋር በትስስር ነው የምንሰራው ማህበራት አሉ በዚህ አካባቢ ርባታ ያላቸው ማህበራት አሉ እነሱ ያቀርቡልናል ገበሬዎች ያቀርቡልናል ከነሱ ጋር አንድ ላይ በመስራት ለነሱም የሥራ እድልም ከመፍጠር አንፃር ለኛም ደግሞ የወተትን መጠን ከፍ ከማድረግ አንፃር የተሻለ ሥራ እየሰራን እንገኛለን አካባቢውም የወተት መንደር ነው አይደል አዎ ያው ይሄንን ጆን ፋርምን አይቶ ነው ብዙ ማበረሰብ እዚህ ጋር እንደሚያቀርባውቆ
لنيا هن دل ككفتة شوهلن بميل بزيس راه تسمارتو يراسي نورو بلو بزيس راه لي تسمارتو نورو نمي نور سوال موتات هابت لمات لي كفتة نياس راسر نالوات با كتماتشن با مهيبر با بودون با انفستيمين درجة تدراجتو يميسرو كهامسا بالاي مهاباراتنا بدونوش تالو كان نزا آندونو هوني آيانو يجون فارم غلان يجو بنيان آلانو بازي ستاندرد لاي باز كزم زيك بلو كزم كف بلو يالو بزو مهابارات با كتماتشن وستي غنيانو وانتنا يي اندون كتماو مشو نيتا تربت آن يا أيرو نيتاو لا وتت كاب تربتها بتعمل مشو ما هونو بزو يهز بكتور سلا لا لميك أربو مرت بزو تتكامي ما نورو إهن يوتت مرت لما مرت ميأسفل لجو جيب أتوش دمو باشرو كاك ربا يماغنيا خزو بروسيس درجو خزو ماغنيا ما شالش جو كفتني أستاوس أدركو على ملاتي جالا عون إيه جون فارم سيجمر أن ساسو تنش نبر هون بتعم من كاكات نتم لا إزيكا متوسي أيو إنيام من رزيم هون إنشلال إنيام كجزيك أمتات ولا ويكسر كأمس أمتات تلتن كسران إزي مدرسة إنشلال إن دموديل نتنو ميتة كموت هاي عن ينسون تكتوان وتت إزيكا كروال إن داي باكن والتو وتتوني أكروالو إيه كبلال إن لجنا إنيام لنجي عون يتمارو سووج ودفيت إن رزيم هون إنشلال نميل من كاكات يفترن من كاكات يفترنو ينسون مرت يتكبلن سلازي ليمد دمو شير اون لمثال ازي كامتو منو انديت اندميغني يمارالو سيدمر دمو منو كزي يوسدال يرسات منو انغدي يالا منو يسات واغا يلو منو ازي بغيجين بيون وتات امتتو اتراقمو وتاتون اسراكبو منو يزو مهيد منو سيتشمر دمو يوتات مرت من هايل اندميچمر ليمد يوسدو نو يسرول منو باليلبت يا يوسلا وتات كابتر باتا ماورات ترغوم يلا منالبات باوتات كابتر باتا سراوچ غوست كاسيلسا اسكا 7% تكرت تسطو مسرات عللبت بمنو لمات سرا لا اندونا لا عربوچنا لا مهبرات لا انفستروچ كنزابه انفطرالن بزا ملكو كذا قتلو دمو ينسات اينا ينسات اينا يالتشاشالا يوتات كابت طورو مرتاما اندماون كنزابه سلالا راسون يچالا دايركتورو تال يان يتينا هونيتان يميكتاتل بكتما غبرنا درجا راسون يچالا سرا يدسلالا غوندغون أبرنا الناس كده لنا ولا. موديل يوتتنا يوتتوازو أمراچو جون فارم يمرتو تشونترات لمت أبك زمنو بافرراچو زمنو يمساريوش بمت تاقزنو سراو تشون يميكنا ونو يهم بلي ما تروفات ندهاغري تيازون اكر لما ساكات تلك تسفايل لونو اچي ماشين لو تترات بتعمو ساين نتالات ህብረተሰቡ እንደሚያቀርብልን ነግሬያለሁ በእዲ ሆኑ ነገሮችን እናልባ ጨምሮ ሊያመጣ ይችላል ብለን ስለምን ገምት ውሃም ጨምሮ ሊያመጣ ይችላል ፍየል ካለ ቤት ውስጥ ፍየል ወይ ሌሎች ነገሮችም ካሉ ከዛ አይነት ወተት ጋር ቀላቅሎ የወተቱን መጠን ለመጨመር እንደዚህ አይነት ስራ እንዳይደረግብን እቺ ለጥራታችን ለስራ ጥራታችን ለወተት ጥራት በጣም ወሳኝነት አለው ምንድነው የሚያደርገው ቀድሞ ወተቱን ወደ ውስጥ ያስገባል ካስገባ በኋላ የሚያደርገው የከብት ነው የምንድነው ይሄ ወተት የሚለውን ቀድሞ ያነብልናል በቀጣይ ደግሞ መርምሮ ወደ 30 ደቂቃ ይመረምርና ፋት አለ ዴንሲቲ አለ ላክቴት አለ ሶዲየም አለ ወተር አለ ወደ 8 ነገሮችን ነው የሚያነብልን ብዙ ጊዜ ውሃ ነው የሚጨመረው በሚመጡ ወተቶች ላይ ውሃ ነው የምንቸገረው ህብረተሰቡ አሁን ሲያቀርብ ወተት ጨምሮ ያመጣልና እዚ ጋር እንዳየኸው እዚ ጋር ወተር የሚላለ በነጥብ ያስቀምጣል እቺን ሲኒ የምታክል ወተት ውሃ እንኳን ወተቱ ላይ ካለ በነጥብ ያስቀምጥልናል ወተቱ ላይ ውጤት የምናየው ምንድነው ፋት ላይ ውጤት አለው ቅቤ ማለት ነው ቅቤ የምንለው ቅቤ አሁን በብዛት ውሃ በውሃ ያለው ወተት ከሆነ ፋት ይቀንሳል የወተት ጥራቱም ይቀንሳል ያንን ደግሞ የወተት ጥራቱን ምናቀው በሚንድነው በሚናገኘው ምርት ፕሮሰስ ሲደረግ በሚገኘው ምርት ይታወቃል ማለት ነው በዚህ መልኩ ነው በጥራት የምንሰራው አሁን ወተቱን ለሆቴሎች የሚወስዳል ለካፌዎች ለእርጎ ቤቶች የሚረከቡ ሰዎች አሉ ለህፃናት ለሽማግሌዎች ለተለያየ አገልግሎት ነው የሚውለው እዚህ ቤት ወተትና እነዚህን በጥራት በሚናቀርብበት ጊዜ የሰው ደግሞ ሳትስፋክሽን ለኛ
ምላሻችን ነው ማለት ነው። በጥራት መስራታችን ብዙ በርካታ የሆነ ደንበኛን በማፍራታችን ይሄ ለኛ ትልቅ ውጤት ነው ከምንም በላይ። የቀረበውን ወተት የመጀመሪያ ደረጃ ላይ እዚህ ላይ ነው ምን ፈትሸው ያልተፈተሸ ወተት ወደዚህ ፕሮሰስ አይመጣ። ቀጥታ እዚህ ጋር ተፈትሾ ያለቀለት ንጹህ የሆነ ወተት ነው ወደዚህኛው ምን ወስደው ማለት ነው። ይሄኛው ማሽን የተከለው ከ8 አመት በፊት ነው። በርግጥ ያው 8 አመት ሙሉ አገልግሏል ማለት አይደለም። አገልግሎቱን በሰጠ ቁጥር በየጊዜው ይበላሻል በሚልበላሽ ጊዜ አዲስ ነው የምንተካው። እና ይሄኛው ማሽን ምንድነው የሚሰራው? ትኩስ ወተት ነው የምንረከበው ከሰውም ከኛም እኛም እናቀርባው ከፋርሙም የሚቀርባውንም ወተት ከማበረሰቡም የምንሰበስበውን ወተት ትኩስ ወተት መሆኑን እናም ደግሞ ንጹህ ወተት ባዕዴ ነገር የተጨመረበት ያልሆነ ይታይና ቼክ ይደረጋል ማለት ይጣራል። ከተጣራ በኋላ ወደዚህ ነው የሚመጣው። ትኩስ ወተት ከመጣ በኋላ እዚህ ላይ ነው የሚጨመረው። ይሄ ማሽን ዋና ክሬሙንና ወተቱን ነው የሚለይልን። የሌማት ትሩፋት መራግብር በወተት ላሞች በዶሮና በንማነብ ዘርፍ ገበሬውን ያነቃቃ መራግብሩ ነው። በሃዲያ ዞን እንዲሁም በወሳና ከተማም መራግብሩ መነቃቃትን በመፍጠር የወተት መንደሮችን አድራይቷል። የመንደሮችንም ቁጥር በየአመቱ በተቀመጠ ቅድ ለማሳደግ እየተሰራ ይገኛል። መንደር ተብሎ መንግስት በሌማት ትሩፋት የፕሮግራም ለአምስት ለአራት ተከታታይ አመታት በነደፈ መራግብር ከ15 2015 እስከ 2018 በነደፈው መሰረት እንደ ከተማ አስተዳደርም ወደ 6 እና 7 እንደ 2015 6 የወተት መንደር እንድኖር ተደርጎ እየሰራንበት ያለንበት ሁኔታ አለ። በቀጣይ ደግሞ በ2016 2017 በቅደም ተከተል የተያዙ እቅዶች አሉ። በዛው መሰረት በጣም ተነጋግተዋል። አቅድም ሲታዩ እንደነበረ ይሄ በከተማችን ውስጥ ካሉ የወተት መንደሮች አንዱ የወተት መንደር ነው። ቦብቾ የወተት መንደር ተብሎ የተሰየመ መንደር ነው። በዙሪያ ላይ ብዙ የወተት አቅራቢ ግለሰቦች ማህበራት አሉ። እነዚህ ማህበራት ብዙ ሩቅ ሳይሄዱ በቀላሉ በጆን ፋርም ፕሮሰሲንግ ማዕከል በማምጣት ለራሳቸውም ይጠቀማሉ ለማዕከሉም አስተዋጽኦ ያደረጉ። በሌማት ትሩፋት ፕሮግራም ብዙ መነቃቃት እንዳለ እያየን ታዲያ ዞን እንደ አዲሱ ክልል እንደ ማዕከላዊ ኢትዮጵያ የወተት መንደር ነው የወተት ክላስተር ነው የሚባለው እንደ ዞን ማለት ነው። እንደ ዞን ወተት ክላስተር ብለን ከክልልም ጋር በመነጋገር እቅዳቅደናል። ካቀድነው ደግሞ ሆሳናና አካባቢ ዞኑ ውስጥ ካሉን ከ20 መዋቅሮች የተሻለ የወተት በወተት ውጤታማ መሆን የምንችል አካባቢ ስለሆነ በተለይ ሆሳና ከተማ ላይ ቦብቾ ቀበሌ ላይ እቺ መንደር የወተት መንደር ነው የሚባለው የአራት አምስት ዓመት እቅዳቅደናል። ስናቅድ እንደ ዞናችን በወተት ላይ ወደ 63 የሚሆን መንደር በመንደር ነው የምንሰራው። አዲሱም የመንግስት ትኩረት አቅጣጫም ስለሆነ እኛን ለማነቃቃት የወጣ ነገር ስለሆነ በሌማት ትሩፋቱ መስክ ውስጥ ገብተን 63 መንደር አቋቁመን በሰፊ እየሰራን ያለ ነውና ይህንን እቅድ አቅደን አውርደን ከከተማም ከወረዳም ጋር ተግባብተን ውጤት ለማምጣት እየሰራን ያለ ነው። ደግሞ ይህ አካባቢ ከዚህ ከተፈጥሮ ከኢኮሎጂካል ሁኔታ ጋር ለወተት መንደርና ወተትን ለመስራት በጣም ምቹ ነው። ሰውም ደግሞ ፍላጎቱንና አቅርቦቱና ፍላጎቱን ለማጣጣም በጣም መስራትን የሚፈልግ ስለሆነ በዞኑ በኩል 63 መንደር አቀደን እየሰራን ያለበት። ይሄ ጆን ፋርም ደግሞ ደስ የሚለው ከአራቱ ወደ 3ቱን ወይም 2ቱን በጣም ያሟላውን ምን ዝርያ ማሻሻል እዚህ ጋር ይሰራል። ሌላ ደግሞ የመኖ ማቀነባበሪያና መኖ ያለ ስለሆነ ጤናውን ጎን ለጎን አርጎ የኛን ፓኬጅ በብዛት ያዘ ስለሆነ በአራቱም ላይ በጣም ትኩረት አድርገን እየሰራን ነው። ለምሳሌ የኛ ከብቶቻችን ውጤቱ ዝቅተኛ ነው፣ ወተት አሰጣጥ ላይ ዝቅተኛ ነው የሚሆኑ። ፈረንጆቹ ደግሞ የሆልስታይን ፍራጅንና ጂርሲም የሚባሉ የተሻለ የወተት አቅም ያላቸውን አማካይ ለማድረግ ነው። የኛውንም አንጥልም። የኛ ደግሞ በሽታ ማቋቋም ላይ የአየሩን ሁኔታ በመቋቋም ላይ የተሻሉ ናቸው። ስለዚህ መሀል እንዲመጡ አድርገን በዚህ በዝርያ ማሻሻል ላይ በጣም ስራ እየሰራን ነው። ጤናም ላይ ቅድም ስል እንደነበረው ባለሙያዎች አሉ፣ ዶክተሮች አሉ። ችግር አለ ተብሎ ከተደወለ ፋርሞችን የማህበር በማህበርም በግልም የሚሰሩ በጣም ሰፊ ባለሀብቶች ያሉበት ነው። በመኖ አቅርቦት ደረጃ ከጆን ጋር ውላለን። እዚህ የሚቀነባበረውን ለአባሎቻችን ውስደን በክሬዲት እናከፋፍላለን። በወር መጨረሻ ላይ ሂሳቡን
ካማዶቻችን እንሰበስባለን የሚፈልጉትን ፍላጎታቸው እንደ ፍላጎታቸው መጣን ነዋሪ ሆኖ ማለት የማህበሩ አባል ሆነ ለሌላው ምሽጣለን ግን የማህበሩ አባል በክሬዲት መውሰድ ይችላል ማህበሩን ባለበት ደረጃ ከብቶች ቢታመሙበት ከማህበሩ ገንዘብ ወጪ ሆኖ እንዲያሳክም ይደረጋል የተለያዩ ችግሮች ቢያጋጥሙት ከማህበሩ ተቀማጭ ላይ ይሰጣዋል በብድር ሌላው ድጎማ አለ ለምሳሌ እኛ በገዛነው ዋጋ አይደለም ማን ነው የሚሸጠው እዚህ በሺ 200 ብንገዛ እዛ በሺ 150 ነው የምናደርገው ድጎማ የራስ ስለሆነ ከትርፍ ላይ የሚታሰብ ሆኖ በኋላ በጣ ከፍፍል ጊዜ ቢቀንስም ሰውን ለማቅረብ ለማነሳሳት ገበያውን ለማነሳሳት ድጎማዎች አሉ ሌማት ላይ ዋናው ነገሩ በመንደር ነው የሚሰራው እዛም እዛም የተንጠባጠበ እንዳይሆን በአንድ አካባቢ ላይ የወተት መንደር በአንድ አካባቢ ላይ የዶሮና እንቁላል መንደር በአንድ አካባቢ ላይ የኒም መንደር በአንድ አካባቢ ላይ አሳ መንደር በአንድ አካባቢ ላይ ስጋ መንደር እያልን ሁሉም እቅዳለንና ስለዚህ ይሄ መንደር የወተት መንደር ነው ወተት መንደር ለመሆን ደግሞ የራሱ መስፈርት አለ 60 አርሶ አደር ነው የምንመርጠው 60 አርሶ አደር ነው 63 መንደር ነው ያለን 120 አርሶ አደር ነው የሚይዘው አንድ መንደር የሚይዘው 120 አርሶ አደር ነው ያ አርሶ አደር ምንድነው የተሻሻለ ዝርያ ያላቸው ናቸው መሆን ያለው በመደዳ ዝም ብለን ሳይሆን የተሻሻለ ቢያንስ አንድና ሁለት የተሻሻለ ዝርያ ያለባቸው መንደር አቋቁመን እየሰራን ነው በወተትና ወተት ተዋጽኦ ምርት ውጤታማ የሆነው ጆ ፋርም በአካባቢው የሚገኙ ትንንሽ ወተት አምራቾችን በጽናት ከተሰራ ማደግ እንደሚቻል አሳይቷቸዋል አዳዲስ አምራቾችም ወደ ዘርፉ እንዲቀላቀሉ ራእይ እንዲሰንቁ የማድረግ ስራ እየሰራ ይገኛል ጆን ፋርም ላይ ለስራ ተጠርቼ ወይም በስራ ተፈልጌ ከመጣ ወዲህ ያገኘሁት ሙያ ለራሴ ብቻ ሳይሆን ለወጣት ተመዋክሮ ወጣት ባለው ብር ኖሮ መስራት የማይችል ሰው አለ ብር ይዛችሁ በዚህ ራእይ ጋብታችሁ ቢሰሩ ብዬ ከጆን ፋርም ተቀበልኩትን ራእይ ከጆን ፋርም ተቀበልኩትን ሙያ ለጓደኞቼ ለሀገር ወጣት ሰርቶ እንዲሻሻል መግቢያ ላይ እንዳልኩ ብር ኖሮም ራእይ የሌላ ሰው አለ ብር ይላለው ራእያችንን ለማሳተፍ ራእያችንን ለማካፈል ብዙ ነገሮችን እያስተማርን በወጣት ደረጃ ወጣትን እያስነሰን በተለያዩ ዘርፍ ወጣት ተመሰማርቶ እንዲንቀሳቀስ የማበረታታ ስራ በፋርሙ ውስጥም እየሰራን ነው ወደ ውጪም እያሳተፍን ታታሪዋ ገበሬ ሃና አዮብ ከቤት ሐላፊነቷ ባለፈ በስራዋ ውጤታማ ሆና ሞዴል አርብቶ አደር ለመሆን ይችላልች ሌሎችም ወደ ዘርፉ እንዲገቡና ሀገርን በልማት ጎዳና እንዲያራምዱ ብርታትን የሚያሳየው እንቅስቃሴዋ ተጽዕኖ ፈጣሪ ነው ሌሎችም የሷን ፈለግ እንዲከተሉ በይቻላል መንፈስ መልእክቷን አስተላልፋለች ማንኛውም ሴት ደግሞ ከሰራች እማትለወጥበት ምክንያት የለም ይሄ ስራ ማንም ሰው ሊደፍረው የማይችለው ስራ ነው ትግስት የሚፈልግ አሰልቺ የሆነ ስራ ራስህን ሰጥተህ እንድትሰራ የራስህን ባለቤትን የሚፈልግ ስራ ነው ለዛ እያንዳንዱን ሰዓት እያንዳንዷ ሴት የትኛውንም ሰዓትን በመጠቀም እግዚአብሔር የሰጣትን ሰዓትን በመጠቀም ከሰራች የማትለወጥበት ምክንያት የለም የኔ የሆነ የምለው ጥራት አለ ከእግዚአብሔር በታች እዚህ ጋር ትጋት አለ ማንኛውም ሴትነት ሳይገድባት ወንድም ብቻ ይመለከታል ብላ ቤት ሳትቀር ልጅን ከማሳደግ ባለፈ ከቤት ኃላፊነት ባለፈ ወጣ እንድትሰራ እመክራለሁ ለምን ለለውጥ የሴት ልጅ ደግሞ ትጋት አስፈላጊ ነው ከወንድ ልጅ ያው ስኬት ጀርባ ሴት ልጅ አለች አይደለ የሚባለውና ከየትኛውም ነገር ወጣ ከየትኛውም ተጽኖ ወጣ ሴት ልጅ ብትሰራ ወደ ስኬት ለመድረስ የሚከለክለን ነገር የሚያግደን ነገር የለም ሆሰና